ሰላም እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮቻችን እንኳን ወደ ቻናላችን በሰላም መጡ። አዲስ ከሆኑ እንግዲህ ለቻናላችን ፕሊስ ላይክ፣ ሼር፣ ሰብስክራይብ ያድርጉልን። በመቀጠል ስለ አላይን እና ግሩፒንግ የሚል አለ ማይክሮሶፍት ፓወርፖይንት ላይ እና እንዴት እንደሆነ እናያለን። አላይን እና ጀስት ግሩፒንግ የሚለው ማለት ነው እና እሱን በተግባር እናያለን። ለምሳሌ እዚህ ጋር እንደምታዩት የተዘበራረቁ ሶስት ኢሜጆች አሉ። እዚህ ጋር ጀስት ዋን ድራይቭ አለ። እዚህ ጋር የጉግል ድራይቭ አይከን አለ። እዚህ ጋር ደግሞ ጀስት ሶስቱንም ድሮፕ ባክስ፣ ጉግል ድራይቭ እና ዋን ድራይቭን የያዘ አለ እና እንደዚህ ተዘበራርቀው አላይን ማድረግ ብንፈልግ እንዴት ነው የሚለውን አሳያችኋለሁ ማለት ነው። አላይን ማለት ጀስት ሶስቱንም እንደፈለግን ሌፍት ራይት፣ ቨርቲካል፣ ሆሪዞንታል ማድረግ የምንችልበት ሜተድ ነው ማለት ነው። ስለዚህ አሁን እነዚህን ሶስቱን ስትሬት ማድረግ አንድ አይነት ሆሪዞንታሊ አላይን ማድረግ ብፈልግ በቀጥታ ሶስቱንም ሰሌክት አደርጋለሁ ማለት ነው። እንዴት ነው ማደርገው? ኮንትሮል በመጫን ኮንትሮል ኪቦርዳችን ላይ በመጫን እዚህ ጋር ኮንትሮል ተጭኜ ክሊክ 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 አድርግና ኦልሬዲ እነዚህን መጣና በቀጥታ እዚህ ፎርማት የሚለውን ክሊክ አድርጌ እዚች ጋር አላይን የሚል አለ በቀኝ በኩል እንደምታዩት እሱን ክሊክ በማድረግበት ሰዓት የተለያዩ ሴቨራል ኦፕሽኖች አሉና ከነሱ ውስጥ የምንፈልገውን መርጠን እንደምንሰራው ፕሮጀክት የምንፈልገውን መርጠን አላይን ማድረግ እንችላለን ማለት ነው። ስለዚህ ለምሳሌ በዚህ ጋር በጎን ቴክስት ሊኖረን ስለሚችል የግድ ወደ ራይት ሳይድ ነው አላይን የምናደርጋቸው እና በዚህ መልኩ ለምሳሌ አሁን ይሄ ሆሪዞንታል ስለሆኑ ያሉት እንትኖቹ ኢን ዘ ሚድል ላይ ክሊክ ባደርግ በቀጥታ ሶስቱም አያችሁት ሆሪዞንታል ሆኖ ስትሬት ሆነ ማለት ነው። እዚህ ጋር ክሊክ ባደርግ ሶስቱም ስትሬት ነው ያሉት፣ አልተዘናነፉም ማለት ነው። ስለዚህ በዚህ መልኩ ክሊክ ማድረግ አላይን ማድረግ እንችላለን። ለምሳሌ እነዚህን ሆሪዞንታል አሁን ሆሪዞንታል ነው ያለው ቨርቲካል ማድረግ ብፈልግ በቀጥታ እዚህ ጋር ምን ይለኛል? ዲስትሪቢዩት ቨርቲካሊ የሚል አለ። አሁን ክሊክ ባደርገው በቀጥታ ሰሌክት ኦል ብዬ ኦል ስላይድ ከዛ አላይን ብዬ ቨርቲካሊ ክሊክ ባደርገው ኦኬ አለ ክሊክ አደረኩኝ። ጀስት ፎርማት ላይ መጣው። ከዛ አላይን መጣው። በቀጥታ ቨርቲካል ብለው ሜዳለ አላይን ስላይድ አልኩት። ኦኬ ዲስትሪቢዩት ቨርቲካል መጣ። አሁን ይሄንን እዚህ ጋር ክሊክ አድርጌ በቀጥታ እንደ ሚድል ብለው አላይን ሚድል ብለው በቀጥታ እንደዚህ ቨርቲካል ነው የመጣው። አሁን ጀስት ዲስትሪቢዩት እዚህ ጋር መጥቼ ጀስት ሴንተር አያችሁት ቨርቲካል ሆነ ማለት ነው። ስለዚህ በዚህ መልኩ አሁን ይሄንን እዚህ ጋር ባደርገው ጽሁፎቹን ባራርጋቸው ቨርቲካል ሆነ ማለት ነው። ስለዚህ አሁን ይሄንን ግሩፕ ማድረግ ብፈልግ ደግሞ በቀጥታ እዚህ ጋር መጥቼ ፎርማት ላይ ክሊክ አድርጌ እዛው ጀስት ፎርማት ላይ ክሊክ አድርጌ እዚህ ጋር ሶስቱንም ሰሌክት አድርጌ ምን አደርጋለሁኝ እዚህ ጋር ፎርማትን ክሊክ አድርገና ግሩፕ የሚል አለ። እዚህ አላይን ከሚለው ስር ግሩፕ የሚል አለ። ስለዚህ ሶስቱንም አሁን ግሩፕ ሳደርገው በቀጥታ ሶስቱም አንድ ስላይድ ይሆናሉ ማለት ነው። አሁን እንደዚህ ሙቭ ባደርጋቸው ጀስት እንደ አንድ ስላይድ ነው የሚሆኑት ማለት ነው። ገባችሁ? ስለዚህ በዚህ መልኩ አላይን እና ግሩፕ ማድረግ እንችላለን። ለምሳሌ አንግሩፕ ማድረግ ብፈልግ ጀስት ሶስቱንም ብቻ ለብቻ አክሰስ ማድረግ ብፈልግ በቀጥታ መጥቼ አንግሩፕ እለዋለሁ ማለት ነው። እዚህ ከስር አንግሩፕ የሚል አለ። አንግሩፕ አደረኩት ማለት ነው። ስለዚህ በዚህ መልኩ መቀየር እንችላለን ማለት ነው እና ይሄ ሆሪዞንታል ሆኗል። ጀስት ከዛ አላይን ዘ ሚድል አልኩት፣ እንደዚህ መጣ። አሁን እዚህ ላይ አሮ መጨመር ብንፈልግ ከኋላ ወይም ከፊት እዚህ ጋር ኢንሰርት የሚል ታብ አለ። ከዛ ሼፕ ላይ እንገባና ክሊክ አድርገን ለምሳሌ አሮ ይሄንን አሮ እንደዚህ አድርጌ ማያያዝ ብፈልግ መጨመር አታች ማድረግ ብፈልግ በቀጥታ አሁን ከለላቸው አይደለ? ስለዚህ እንዴት አድርገን ከኋላ ማድረግ እንችላለን? አሮ ላይ ክሊክ አድርገን ሴሌክት እናደርግና እዚህ ጋር አያችሁት ብሪንግ ፎርዋርድ እና ሴንድ ባክዋርድ የሚል አለ። ስለዚህ ጀስት ሴንድ ባክዋርድ የሚለውን ክሊክ አድርገን እዚህ ጋር ሴንድ ቱ ባክ የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ከኋላ ሄደ ማለት ነው። አያችሁት? በቀላሉ በዚህ መልክ
አላይን ማድረግ እንችላለን ማለት ነው። እዚሁ ላይ ያለ ራሱ ግሩፕ ማድረግ እንችላለን። እዚህ ጋር ሰሌክት አድርገን ኮንትሮል በመጫን ሰሌክት እናደርግና ፎርማት ላይ ሄደን ክሊክ እናደርጋለን። ከዛ ግሩፕ የሚለውን ክሊክ አድርገን ጀስት ግሩፕ ስንለው እንደዚህ ሆነ አንድ ስላይድ ሆነ ማለት ነው። ስለዚህ ሙቭ ማድረግ እንችላለን። በዚህ መልኩ ሙቭ እያደረግን ጀስት የምንፈልገውን ፕሮጀክት ክሬት ማድረግ እንችላለን ማለት ነው። ስለዚህ አላይን እና ግሩፕ ማለት ይሄ ነው። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸርን ሰንብት። ቻው።